ወራህመቱላሂ ወበረካቱሁ። ሙስሊሞቹም ክርስቲያኖቹም አላህ ጀዛውን ይክፈላችሁ። ልጅ እንደ ሀገሯ አፈር መሐመድ ያሊን እንኳን ያበቃችሁልኝ። እኔ እናቷ ዋሞዬ ነኝ። አላህ ለሀገሯ አፈር እንኳን ያበቃችሁልኝ። ጀዛውን ካላክ እናንተም ክፉ ያገኛችሁ፣ ክፉ ነገር አላህ ይጠብቃችሁ፣ አላህ ይድረስላችሁ። እኔ ያገላብጫዋለኝ አላለቅስም። እናንተ ተባብራችሁኛል። ደህና ሁኑ፣ ደህና አላህ አድርጋችሁ ሁላችሁንም አላህ ይጠብቅልኝ፣ አላህ ያቆይልኝ። ደህና ሁኑ፣ ደህና ልሁን። አላህ ይሶብራቸው፣ አላህ ይሶብረኝ። ስልካት ለእናንችን ትንሽ እያለች ትጫወትብኛለች ላይ ከዛ ተናዳ ሰብራ ሰጠችን። ወላሂ አዲስ እኮ ነው ወላሂ ሀያትዬ። ማይክሮፎን ደግሞ በቃ እንጃ ነው ምን እንደብዬ እንደማወራሽ እኔ አላውቅም። ብቻ አንቺ ማታልቅሽ ማልቀስ ጥሩ አይደለም። በስት ላይ ተወርቂያለሽ። እኔ አላለቅሽም በነገራችን ላይ ማለት ነው። ወላሂ ላይ ብሬንም ብትወስድብኝ ኢንሻላህ ባህር አቀበለ እያልኩኝ አላሉ እንጂ አታልቅሽ። ሰው ሀገር አሁን ለፍተሽ ለፍተሽ ባዶሽን ስቀሪ ትቀወያለሽ። ሌላ ነገር የለውም። ብቻ አላህ ትዕግስት ይስጠን፣ አላህ ሰብር ይስጠን። ወላሂ አላህ ትዕግስት ይስጠን። እና እናደድም ኢንሻአላህ። አይዞሽ፣ ምንም ከዚህ በኋላ ወላሂ መሄድ አይቀርም ማለት ሀያትዬ። እኔ እንጃ እንደዚህ ኩኝ ዝም ብላ በሆነ ባልሆነ ቀን ሳይሰበር በቃ ብራምጡ። ይህን ልጆች እኮ የሚጠፉት ወጥቶ አይደለም። ካሁን በፊት ነግሬሻለሁ፣ ሁለት ሰራተኛ ጠፍቷል። አስር ሰራተኛ መቶ አልፈልግም ብሎ ሂደዋል። አላህ ይረዳቸው ማለት ነው። እኔን በቃ ተነገ ከዛሬ ትስተካከላለች የሚል አለ በውስጥ ያለ የሚስተካከላል የሚስተካከላል ብለሽ የምታምኝበት ነገር የምቀብጥበት ነገር እንደዛ ምፍ ነበር፣ ግን ባህሪ አይለቅም እና ከኮንትራትን ስጨርሶ ላይ ሀገሬ ነው የምገባው ማለት ነው። ሌላ ቦታ ሚሆን እንደምጠቂው ስራ የለም። ላይ ሀገሬ ይገባሉ እንሻአላ። እንደዚህ ኮኝ ክሷ ጋር ቀጠል ሞላይ ዝም ብላ በሆነ ባልሆነ ብራምጡ የምትል ጎበዝ እና ይህ አይደለም። ከአሁን በፊትም ሀያት እየቆርጣብኛለች ላይ የአንድ ወር ደሞዝ ይዛብኛለ ወስዳብኛለች። ልብስ አላቃጥል ልብስ አቃጠልሽ ብላ ማለት ነው። ተይ በእኔ ላይ እየደረሰ ግፍማ በማንም አይደረስ። ወላይ አላህ ብቻ ትዕግስቱን ሲጠኝ ብር ዛሬ ብታጭ ነገ ታገኛለሽ። ጉልበትሽንም ችግር የለው ማፈር ይበለዋል። ግን ዋናው ቅንጭላሽን ካጣሽ አሜሮሽ ከተበላሽ እሱ ነገር አታገኝም። ሰላም አለይኩም። ሲ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም ነው? አልሐምዱሊላህ። ኢንሻላህ ጥያቄ ነበረኝ። በዚህ ጊዜ አሁን ቅርብ ጊዜ ያመጡት ነገር አለ። እህቶቻችን ባል የምንፈልገው ለዘር ብቻ ልጅ ለመውለድ ብቻ ከዛ በኋላ ለመፋታት አስበው እችን ነገር ኮመንት ላይ ብዙ ጊዜ አይቻታለሁ። ወንዶችንም ሲያዩ ይሄ ለዘርህ ምናምን ይላሉ። ያው እንደኔ ቀጫጭኖቹ ምን እንደሚሉ እንጃ። ብቻ በዚህ ነገር ምን ትላለህ? እሺ፣ ለዘሩ ብለው ወንድማችንን ቀጭን ነው ብለው እንግዲህ እንደነገረን ሴት ልጅ በምን ምርጫ ማን ነው መሰረት ማድረግ እንዳለበት ለትዳር ወንድም ልጅ እንደዚያው ነቢያችን ሰለላሁ ዐለይሂ ወሰለም አመላክተዋል። ሐዲስ ላይ ምናሉ ረሱል ሰለላሁ ዐለይሂ ወሰለም ቱንከሑ ልመርአቱ ሊአርባ፣ ሴት ልጅ ለአራት ነገር ሲባል ትገባለች አሉ። ማለት ሰዎች ሴት ልጅን የሚያገቡት ለአራት ምክንያት ብለው ነው ብለው ገለጹ። አሁን ሁላቸውንም ትክክል ነው እያሉ አይደለም፣ እየዘረዘሩ ነው። ረሱል መጨረሻ ላይ የእርሳቸውን ምርጫ ያስቀምጣሉ። ልብ በሉ፣ ሊማሊሃ አሉ። አንዳንዱ ሰው ለገንዘቧ ብሎ ያገባታል አሉ። ግልጽ ነው። ገንዘብ አላት እችን ነበር ማግባት ምናምን ብሎ ለገንዘቧ የሚያገባላ ወሊ ጀማል የሳዲ ትዳር ገንዘብ ካላት ይላላ። እሺ፣ እና ለገንዘቧ ብሎ ያገባል። ሁለተኛ ደግሞ ወሊ ጀማል ያ ረሱል ሰለላሁ ዐለይሂ ወሰለም። አንዳንዱ ደግሞ ለውበቷ ብሎ ያገባል። እችን ነበር ማግባት ውበቷ ሲያም አቋሙ ምናምን ብሎ ለውበቷ ብሎ ያገባል። ሌሎቹ ደግሞ ለምን ብለው ያገቧታል? ወሊ ሐሰብ ይሃ ለዘሯ ብለው ከዚች ነበር መውለድ የእንትና ዘር ነች የእንትን ዘር ነች ምናምን ብሎ ለዘሯ አይቶ ያገባል። ግልጽ ነው አይደለ? መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወሊ ዲን ይሃ አንዳንዱ ደግሞ ለሃይማኖቷ ብሎ
ሙስሊም ነች፣ በአላህ መንገድ ላይ ቀጥ ያለች መልካም ሴት ነች፣ እችን ሷሊህ ሴት ላግባ ብሎ የሚያገባል አሉ። ከዚያ ረሱል ሰለላሁ ዐለይሂ ወሰለም መጨረሻ ላይ የራሳቸውን ምርጫ አስቀመጡ ከአራቱ። የትኛውን የሚመርጡ ይመስላቸዋል? እስኪ ምርጫውን ለእናንተ ምትሁ። የትኛውን ይመርጣሉ? ረሱል ሰለላሁ ዐለይሂ ወሰለም በዘር አይመዝኑም ሰውን እርሳቸው፣ በገንዘብ አይመዝኑም፣ በሀብት በውበት አይመዝኑም። በምንድን ነው የሚመርጡት? ረሱል ሰለላሁ ዐለይሂ ወሰለም ፈጥበር ቢዛት ዲን አሉ። የሃይማኖት ባለቤት የሆነችዋን አግባና እድለኛ ሁን አሉ። እድለኛነት የሚገርመው ለድኗ ብለህ ስታገባት ጊዜ ነው። ግልጽ ነው አይደለም? ለገንዘቧ ብለህ ካገባሃት ያ ገንዘብ ማለቁ አይቀርም። ለውበቷ ብለህ ካገባሃት ውበቷ መርጨቷ አይቀርም። ለዘሯ ብለህ ካገባሃት ዘርህ በዱኒያም በአኼራም ዘር የሚጠቅም ነገር አይደለም። ግልጽ ነው አይደለ? ስለዚህ ለዲኗ ብለህ ካገባሃት ግን ሁሉን ነገር ሰብስባ ይዛለች። ስለዚህ በአላህ ስብሓነ ወተዓላ መንገድ ላይ ቀጥ ያለችዋን መርጣችሁ አግቡ ብለው አመላክተዋል። ስለዚህ ወንዶችንም ይመለከታል። ማን ነው ይሄ ምክር? ለገንዘቡ ብለሽ ማግባት የለብሽ፣ ለውበቱ ብለሽ ማግባት የለብሽ፣ ለዘሩ ብለሽ ማግባት የለብሽ። ግልጽ ነው አይደለም? ለዲኑ ተብሎ ይገባ። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ሲናገሩ ምን አሉ? ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀህ ፈዘውጁህ ኢላ ተፍዕሉሁ ተኩን ፊትነቱን ፊል አርድ ወፈሳዱን ከቢራ ነው። ዲኑንና ስነ ምግባሩን የምትወዱለት አይነት መልካም ሰው መጥቶ ለትዳር ከጠየቀ ልጃቸውን ዳሩት ወይም አግቡት ብለዋል። ስለዚህ ዲንንና አክላቅን መሰረት ያደረገ ነው የእስላም ምርጫ። ትዳርን በተመለከተ ገንዘብን አይደለም፣ ውበትን አይደለም፣ ዘርን አይደለም። እሺ ኢንሻላህ ለመጨረሻ ጥያቄ የጓደኛዬ ነው። እሱ በአላህ እንዳታልፈኝ አባቴ የሁለት ዓመት ረመዳን አልጾመም እየታመመ በዛ ላይ እድሜው የገፋ ነው ትላለች። እሺ የመጾም እንትን ከዚህ በኋላ ይሻለዋል? ያለበት ህመም ካለ ምንም አርጅቶ ከሆነ የማይጾመው ከላስ ከፋራ እያወጣ ነው የሚያሳልፈው ከዚህ በኋላ በሁለቱንም ዓመት እንደዚያው። የመጾም ቀጣይ ማውጣት አቅም ካለው ያውጣ፣ የማይችል ከሆነ ግን ከፋራ እያወጣ ያሳልፋል። ለአንድ ቀን አንድ ምስኪን እያበላ ይህ ነው። ይህን ደግሞ ማድረግ ካልቻሉ ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ለወሩ ስንት ይሆናል ማለት ነው? 45 ኪሎ ሩዝ ገዝቶ ለአንድ ድሃ መስጠት ይችላል። ለሁለተኛው ወር ደግሞ ለሁለቱ ዓመት 90 ኪሎ 45 እና 45 90 ነው። ያው በየቀኑ አንዳንድ ሰው አንዳንድ ምስኪን ማብላት አጠቃላይ ኢንሻላህ። አመሰግናለሁ ወንድሜ። መርሐባ። ሚስቴ ጋራ ሩቅና እሷ ዱባይ እኔ ሳውዲ አረቢያ ነበርና ተጋባ ነው። እማይሆን ሁሉ ተለያየን። እሺ ከዛ ሁሉም ነገር ተለያየን። ሁሉም እንትን ብለን እና አሁን የማደሪያ ገንዘቧን እሰጣታለሁ ወይስ አልሰጣትም? ኒካ ብቻ ነው ያሰራችሁት? ምንም አልተገናኛችሁም አይደለም? ምንም አልተገናኘንም። አዎ ሁለት ዓመት ምናምን ይኖረናል። ለሀገር ገብታ ስመጣ ፍታኝ ምናምን አለችኝ። ፈታኋት። የማጫ ገንዘብ ይመልሳልኛለች እና ማደሪያ ገንዘቧን ይሰጣታል ወይስ አይሰጣትም? ኦኬ፣ አብራችሁ ህይወትን ጀምራችሁ ነበር። አብራችሁ አንድ ቀንም ቢሆን አድራችኋል አይደለም? አላደርም። እሷ እኔ ሳውዲ አረቢያ ነኝ፣ እሷ ዱባይ ነች ነበር። ያው ልል የፈለኩ ገብቷል አይደል? ኒካው በአየር ላይ እንደታሰረ ነው የተፋታችሁት። አንድ እንኳን አብራችሁ መኖር ሳትጀምሩ ማለት ነው ነው? እንደሱ ከሆነ አንተ ከሆንክ የፈታሃት ግማሽ መህር ልትሰጣት ይገባል። ግማሽ መህር ልትሰጣት ይገባል። ያስገደደችኝ እሷ ናት። አልፈልግም ፍታኝ አለች። እንደዚያ ከሆነ አይሰጥም። ነገር ግን አንተ ብትሆን የፈተፈት ኖሮ ኒካው በአየር ላይ እያለ አንድም ጋር ሳይገናኝ ቢፈታት ግማሽ መህር መስጠት ነበረበት። ለዚህ ማስረጃ ምንድን ነው? አላህ ስብሐነ ወተዓላ ሱረት አልበቀራ ላይ ምን አለ? ወኢን ጠለቅቱሙሁነ ሚን ቀብሊ አን ተመሱሁነ ወቀድ ፈረድቱም ለሁነ ፈሪዳ ፈኒስፉ ማ ፈረድቱም ኢላ አን ያዕፉነ አለ። ሴቶችን አግብታችኋቸው አንድም ቀን ሳትገናኟቸው ብትፈቷቸው ከወሰናችሁላቸው ምህር ግማሽ ይገባቸዋል፣ ስጧቸው ይላል። ይቅር ካላሉ በስተቀር ይላል። ግልጽ ነው። ይቅር ብያለሁ ትቻለሁ ካለች
ነገር ግን ሰውየው ኒካ አስሮ አንድም ጋር ሳይገናኝ ቢፈታት ግማሽ ባህር የመስጠት ግዴታ አለበት። እርሱ ከሆነ የፈታው ምክንያቱም የቁርአኑ አንቀጽ የሚለው ወይም ጠለፍትሙሁነ ከፈታችኋቸው ነው የሚለው። እርሷ ከሆነች ፍች የጠየቀችው የዛኔ ሰዓት ፍች የጠየቀችው ከተተለያዩን ካበቃም በኋላ አባትየው ደወለልኝና እንደዚህ እንደዚህ አንተ ብትሆን ኑሮ ነው የፈታሃት። አንተ ብትሆን ኑሮ የፈታሃት ግማሽ ይገባታል። አንድም ቀን ሳይገናኙ ሰውየውን ከስሮ ሚስቱ ቢፈታው ማለት ነው። እሺ አንድ ቀን ተገናኝተ በነበር ግን ህይወትን ጀምራቸው ቢሆን አንተ ከሆን የፈታሃት ሙሉ ትሰጣለህ። ሸርኩል አክበር ሸርኩል አስገርን እስኪ አብራራለን ለሁላችንም። እዚህ ጋር ብዙዎቻችን አናውቅም ቢድዓን ሽርክ ማለት በመጀመሪያ በአላህ ስብሓነ ወተዓላ ላይ ማጋራት ማለት ነው። ዒባደቱ ገይሪላሂ ማአላህ አላ ዩሰማ ሽርክ። ከአላህ ጋር ሌላን አካል መገዛትና ማምለክ ይህ ሽርክ ይባላል። አላህ ስብሓነ ወተዓላን ሙሉ በሙሉ ክዶ ያለ ሰው ደግሞ ሌላን አካል የሚያመልክ አላ ዩሰማ ካፊር፣ ሁለቱም አንድ ናቸው። ሽርክ ለሁለት ይከፈላል። ሽርክ አክበር ሽርክ አስገር። ወሽርክ ልአክበር ሁወ አሽርክ ለዚ ዩክርጅ ሳሒበሁ ሚን ሚለት ልእስላሚየ፣ ትልቁ ሽርክና ትንሹ ሽርክ በመባል ትልቁ ሽርክ ሰውየውን ከእስልምና የሚያስወጣው የሆነ የሽርክ አይነት፣ ያም ከአላህ ስብሓነ ወተዓላ ውጭ ሌላን አካል መገዛት ወይም ለአላህ ብቻ የሚገቡ የአምልኮ ስርዓቶችን ለሌላ አካል መፈጸም፣ ይህ ትልቁ የሽርክ አይነት ነው። ለምሳሌ ከአላህ ውጭ ያለን አካል መዳራት፣ መለመን አንተ የአላህ መልእክተኛ ሆይ እርዱኝ፣ አንተ የአላህ መልእክተኛ ሆይ ድረሱልኝ፣ እንዲህ አይነት ነገራቶች እርሳቸውን መማፀን ዱዓ ማድረግ ይህ ከእስልምና የሚያስወጣው የሆነ የሽርክ አይነት ነው። ልክ ከአላህ ውጭ ላለ አካል እንደ መስገድ ማለት ነው። ይሄ አላህ ስብሓነ ወተዓላን ብቻ እንደምትሰግዱለት ሁሉ እርሱን ብቻ ነው መማፀንና መለመን ያለባችሁ። ከእርሱ ውጭ ያለን አካል መዳራትና መማፀን ይህ ከእስልምና የሚያስወጣው የሽርክ አይነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ዒባዳ መሆኑ ሲናገሩ ዱዓ ሁወ ልዒባዳ ብለዋል። ዱዓ አንዱ የዒባዳ አይነት ነው፣ የአምልኮ አይነት ነው። መማፀን መጣራት ማለት ነው። አላህ ስብሓነ ወተዓላ ፈላ ተድዑ ማ አላህ አሓዳ ይላል። ከአላህ ጋር ሌላን አካል አንድንም እንዳትጣሩ ይላል። ስለዚህ አንቱ የአላህ መልእክተኛ እርዱኝ፣ መደድ መደድ ያ ረሱለላህ የሚሉ ሰዎች እርዳታዎትን እንሻለን አንቱ የአላህ መልእክተኛ የሚሉ ሰዎች ከእስልምና ውጭ ናቸው። ዝም አይደለም፣ ምክንያቱም ይህ ትልቁ ሽርክ አይነት ነው። እና እንደ አጠቃላይ ሽርክ አክበር ማለት አንድ ለአላህ ስብሓነ ወተዓላ ብቻ የሚፈጸሙ የአምልኮ ስርዓቶችን ለሌላ አካል መፈጸም ማለት፣ ልክ እንዲሁ ከአላህ ውጭ ሌላ አካል ስለ ሩቅ ነገር የሚያውቃለ ብሎ ያሰበ ሰው ከዛሊከ ሃዛ ይኩን ያኒ ከፈር ቢላህ ስብሓነ ወተዓላ። ሌላው ሽርኩ አስገር የሚባለው ነው፣ ትንሹ የሽርክ አይነት ወሀዚህ ያኒ ወሲለቱን ኢለ ሽርክ ልአክበር፣ ማንኛውም ወደ ትልቁ ሽርክ የሚያዋስድ የሚያደርስ ሊወስድ የሚችል የሆነ የሽርክ አይነት ሽርኩ አስገር ይባላል፣ ትንሹ የሽርክ አይነት። ረሱል ሰለላሁ ዐለይሂ ወሰለም ከእነዚህ መካከል ሲጠየቁ ማ ሁወ ሽርኩ ልአስገር ሲባሉ ያኒ ከሪያ ወሱንዓ፣ ስራን ሲሰራ አንድ ሰው ለአኼራ ብቻ ለአላህ ብቻ የሚሰሩ ስራዎችን አምልኮችን ለሰዎች ይሁንልኝ ይስሙልኝ ብሎ ከሰራ ይህ ትንሹ የሽርክ አይነት ላይ ወድቋል። ትንሹ የሽርክ አይነት ላይ ወድቋል። እንዲህ አይነቶች ናቸው ትንሹ የሽርክ አይነት የሚባሉት። ግልጽ ነው። መልካም ስራን ሲሰራ ሰውየው ከማን ነው ምንዳን መፈለግ ያለበት? ከአላህ ዘንድ። ነገር ግን ከሰዎች ይሁንልኝ ይስሙልኝ ፈልጎ የሚሰሩ ሰዎች አኼራዊ በሆኑ ስራዎች ላይ ልብ በሉ፣ አላህ ብቻ ምንዳ ተፈልጎባቸው ሊሰሩ የሚገቡ ስራዎች ላይ ለምሳሌ ሶላት መስገድ፣ ቁርአን መቅራት፣ ሌላ ነው እንዲህ አይነት ነገራቶችን ሰደቃ ሲሰጥ ምናምን ከአላህ ብቻ ምንዳ የሚፈልግባቸውን ከሰዎች ውዳሴና እንዲያዩለት ምናምን ፈልጎ የሚሰራ ሰው ይህ ሰውዬ ትንሹ ሽርክ ላይ ወድቋል። ይህ ነው የሽርክ አይነት፣ ትንሹ ሽርክ አይነት። ልክ እንዲሁ ከአላህ ስብሃነ ወተዓላ ውጭ ባሉ አካሎች ምናምን፣ ለምሳሌ አንዳንዱ ሰው እናቴ ትሙት እያለ ይምላል። አባቴ መሐመድዬን እንደው እንትናን አላርን በፍጥረታት በሰው ልጅ ስመማል ማለት ነው። ይህ ነው إذا اعتقد فيهم يعني العظمة فإنه يكون كفرا أكبر عندما لا كدرغو كقدرات ونزيه ناكالوش بمي ملقزي يعني تلقو شركة ينتي هنا نقرقن عندما لا كدرغن أيضا لما جميعين بزو سووش شملو من ناتشو الناتي تموت منه الناتي عملاك ناتشو لو أيضا سلزيك شركون أصغر هنو يقرأ المعلم شركون أصغر هنا أشي
እና ይህ ነው ሽርኩን አስፈር የሚባለው። ሽርኩን አክበር የሚባለው መጀመሪያ እንደገለጽኩት አጠቃላይ ሽርኩን አስፈር ቢባል ራሱ ትንሹ ሽርክ ሲባል አቅልለው ሰዎች እንዳይመለከቱት ከታላላቅ ወንጀሎች ይበልጣል፣ ከታላላቅ ወንጀሎች ይበልጣል ሽርክ ነውና። እሺ ኢንሻላህ።